ባጃጅ በሚነዳበት ሰዓት ነው የማደርገው። ገብቷችኋል? ኢትዮጵያ ባጃጅ በሚነዳበት ሰዓት ነው የማደርገው። በጣም ብዙ ነገር የሚያደርግ ልጅ ነው እና ኬሚስቴ ማን የለኝም በላለህ። ጭራሽ ሩም እኮ ነው ያልከኝ። ቆይ ዝም በይ፣ ለአንቺ እድል ይሰጥሻል እናቴ። ቆይ አንዴ፣ ቆይ እድል ይሰጥሻል። ይጨርስ ሀሳብህን፣ ጨርስ ሀቢቢ ሀሳብህን። ይሄ ነው ይሄ ነው። ስንት ገንዘብ ወስዳለሽ ከእነሱ ላይ? ስንት ብር አለብክ አንተ? የስንት ሰው ገንዘብ አለብህ? ተይው፣ ራሱ ይንገረኝ። ማንም ሰው አይንገረኝ፣ ራሱ ሀቢቢ። ይሄ ገንዘብ አለብኝ የከሌ ከሌ ከሌ በላይ። ስራ ስትሰራ እንግዲህ ከዛም ከዚህም ከዚህም ያው ትቀበላለህ። ይሄ ምንም የሚዋሽ ነገር አይደለም። ግን እኔ ተቀብዬ አልካድኳቸውም። ምንም የካድኩት ነገር የለም። ጊዜ ስጡን ያልኩት ቢያንስ አንድ 20 ሰው ይሆናሉ። አዎ፣ አይዋሽም። ግን ለዛው እንዲሆን ግን ጊዜ ስጡኝ፣ ሰርቼ እከፍላለሁ። ወደኋላ አላልኩም። እኔ ደግሞ በልቼው ከሆነ አሁንም ዛሬም ነገም አላህ ስራ ይሰጠኛል። ልንገረ ከዚህም በላይ ሊመጣ ይችላል። ግን እኔ ፈልገው አይደለም። በቃ ቤክ እየጠየቀ ያለች መካከል ለልግባ፣ ይቅርታ ስላቋረኳችሁ። ቤክ እየጠየቀ ያለው የስንት ሰው ገንዘብ አለብህ ነው እያለ ያለው። የሀያ ሰው የሀያ ሰው ስንት ሺህ ብር ነበር? እኔ በትክክል አውቃለሁ፣ 43 ሺህ ያለ 43 የልጅቷ ከላይ ያለች ስንት ብር ነው ያለብህ? ቆይ ቆይ፣ 2900 2500 ይላል፣ 2009 ይላል። 5000 ሪያል ተጽፎብሃል። ይኸው ተጽፏል እኮ ለምመለስ ግል የተጠቀፍ ነው አለ ሀቢብ። አንቺ ቆይ እንጠይቅሻለን። ቆይ አንዴ እናቴ፣ አንቺ ስንት ብር አለ? የእሷ 2900 ብር ነው። 2500 እንካለችኝ፣ 400 ብር ደግሞ የድሮ ቀሪ ነበራት። 2900 ብር ነው። ይኸው ላክልኝ ብላ ይኸው ላሳይ ይችላለሁ እንትን ልካልኛለች። አንተ ቀደም ላክልኝ ብላ ማለት ነው። ልታሳየን ትችላለህ? ካሁን አሳየን። ፈትኩን ይኸው አሳየን፣ አሳየን። ምንም አሳየን፣ ምን አሳየን። በአላህን ያሞኛል፣ አታደጋግመኝ በአላህ። ቆይ እህቴ፣ ቪዲዮውን ክፈተው፣ አይታይም። ቆያችሁ፣ ተረጋጉ ሁላችሁ። ካሜራ እንክፈት፣ ፊትህን እያሳየ ካሜራ አይታይም። ሀቢቢ ህዝብ ካሜራ ዝግ ነው፣ ካሜራ ዝግ ነው። ሀቢቢ ካሜራ አይታይም፣ ዝግ ነው። ካሜራ ዝግ ነው። ክፍት ነው እንጂ ዝግ ነው። ዝግ ስለሆነ ነው እኮ ዝግ ነው። አይታይም፣ ካሜራ ዝግ ነው። ጭቅጭቅ እንዳይኖር እሺ፣ በእናታችሁ እስሙዝ በሆነ ሁኔታ በመከባበር በቃ በመከባበር ሀቢብ ሳይለንት አድርገው እና የሚሰራው ከሱ ሰውዬ ጋር እንደሆነ ነው እኔ የማውቀው። ሶሪ ጉንፋን ስለያዘኝ ነው። ከሱ ሰውዬ ጋር እንደሆነ ነው የማውቀው። እና ከወንድሙ ጋር ደግሞ በጣም ክሎዝ ናቸው። በጣም ብዙ ነገር ይሰራሉ። እና የአስፋልት ዳር ያለው ቤት ብቻ ተሽጦ ለልጆቹ መከፈል ይችላል። አስፋልት ጋር ያለ ቤት ሀቢብ፣ እንዳትክደኝ። የኬሚስቴ ልጅ ነኝ፣ እንዳትክደኝ። በቪዲዮ ትመጣልን አለክ? በቪዲዮ አልመጣም። በቪዲዮ ልመጣል። አየ ትክክለኛ መረጃ የለም። መጀመሪያ አውቀኛል። እኔ አንተንማቅ አሁን አይደለም፣ ባጃጅ በምትነዳበት ሰዓት ነው። እኔ ማቅ አንተ በረም እሺ፣ ማን አንተ ማን ነው ስምህ? ለምንድን ነው ስሜን የምነግርህ?
በዛ ላይ ደግሞ ምግብ ቤትም አላችሁ እዛው ላይ እዛው ዲኤስቲቪ ጋር ደግሞ ምግብ ቤት ደግሞ አላችሁ። እስቲ አቢቢ ተመለስ እባክህ። ኦኬ ኤኒሃው አይ ቲንክ ብዙ መረጃዎች ትክክል እንደሆነ ያሳያል። ኦልሬዲ ድንገት ስንጠይቅህ የመለስክልን ወንድም ወይ ስንት አመት እድሜ ውስጥ ይመስላል ቁመቱ ከለሩ አንድ ያንን ልብስ አብረነው ከነበርክ በዚህ ጊዜ እኔ እንደዚህ አይነት አቋም ያለው ልጅ ነው ምናምን ተስፍሽዬ መልኩ ወደ እንዳንተ አይነት ነው፣ ጺም አለው፣ ጸጉር እንደዚህ ቆሞ እየለቀቀው ነው አፍንጫህን እየለቀቀው ነው አፍንጫህን አትልቀቅ በደንብ ያዝ። ችግር የለውም። ቀረበኝ ቤኪ ነገራችን ላይ ቤኪ አንድ ካምቢዮን የጅዳውን አስገባው። እሺ አስገባው። ኤኒዌይ ሀቢቢ ግባ ሀቢቢ ግባ። እኔ የኬሚሴ ልጅ ነኝ በነገራችን ላይ። እሺ ጆከር ማስገባኝ እያለ ነው። እሺ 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 ቀጥል አስገባለሁ ቀጥል። እና ኬሚሴ ባጃጅ በሚሰራበት ሰዓት ራሱ በጣም ኃይለኛ ልጅ ነው፣ በጣም ከምል በላይ ማለት ነው። ጠይቀው ባጃጅ የለኝ። እሺ ባጃጅ ተስፍሽ ባጃጅ ታጫናንቆቶ መረጃውን ሰጥቶናል። በቂ መረጃ ነው የሰጠን። ጅቡቲ ነበረው። መረጃውን ለማረጋገጥ ምድር ላይ ኬሚሴ ላይ የወረደ ስራ በዚህም ሰዓት መስራት እንችላለን። ልጁ መረዳት ያለባቸው አፍንጫ እያላችሁት አፍንጫውን ይዞ ነው። ምናልባት እሱም እኮ አውቆታል። ሀቢብን በደንብ ዋካን የማያውቀው ሰው የለም። ዋካ ብራቮ ብራቮ። ወንድሜ ውጣ ውጣ። ከሰውም ተቀበልክ ስም ሰጥተህናል፣ አካባቢ ጠቅሰህልናል። በዚህ መሰረት ውሸት የሚሆን እውነትን ማጣራት እንችላለን። ጅዳ ቆይ ያስገባሃል አንድ ጊዜ ጋባ አስገባለሁ። ግን እኔ ቆይ እናመሰግናለን ለኢንፎርሜሽንክ። አሁን ቆይ ይኸውላችሁ፣ እኔ የምፈልገው ነገር አቢቢ ይግባና ሚኪ ይግባና በገንዘቡ ጉዳይ ላይ እኔ አሁንም ፎከስ ማደርገው የልጆቹ ገንዘብ ዛሬ አሁን ነው ማለቅ ያለበት። ቤኪ ምን አለ መሰለ፣ የግዴታ እዚህ ጋራ ሚኪ መምጣት የለበትም አልኩ። ለምን እንደሆነ ገብተዋል። አንድና አንድ ቃል ነው የተናገረው። ይሄን ነገር አለ ሆይ መሬት ላይ የወረደ እሱ እኮ አንድ ስልክ ነው የሚፈልገው። እዚህም የሆነ ነገር ካለ አገርም ከሆነ ያንን ዶክሜንት አንጥቶ ማስፈረም የሚችልና ትክክለኛ እዛ ቦታ ላይ መጀመሪያ እኮ አጣርቶ ነው ብድግ ብሎ እሱ እዚህ ጋር እንደነሱ ሳያጣራ የሚሰጠው ልጅ አይደለም። በጣም ቅንጭላት ያለው ሰው ነው። እዚህ ጋር ማንኛውም ሰው በላቡ ነው ገንዘብ የሚያመጣው። ብድግ ብሎ ከመሬት የሚሰጥ ሰው የለም። ገብቷል። እኛ ደግሞ በቻል ነው እዚህ ጋራ ቅድም ታማ የመጣች ልጅ አለች ሐኪም ቤት ያለችው ጆከር 5050 ሪያል ነው በላኝ ያለችው። ለእሷ አንድ ወንድማችን እሸፍንላታለሁ ብሏል። ነገ መታከም ትችላለች። አድሬሷል ለእኔና ለጅዳው ልካለች፣ ሎኬሽን ትልካለች። ነገ እንሰጣታለን ያን 5000 ሪያል። ሌላም ልጅ ደግሞ አንድ ልጅ አለች ብሏል። እሷን ጆከር አንተ ስልክ ከሰጠን
በውስጥ አናግራለሁኝ። እንደዛ የተቸገሩ ልጆች ካሉ እነሱን የምንረዳበት መንገድ መፍጠር ነው እንጂ እሱ ጋራ ጥቃቃ እንደሚጫወተው እዛ ጋራ ወርዶ ለምን እንደሆነ ገብቷል እኔን አትረዳኝም ይላል። እኔ በውስጥ ይጄ አንተ በውስጥ ይደም የምትረዳው ምን ነገር አለ? አያ ሰው እዚህ ጋር እኮ አሉ እነዛ ልጆች በምንድን ነው የምታስረዳው? ፖሊስ ካፍለ ነው በዚህ ነው የተለያየ ቦታ ላይ የተለያዩ ሰዎችን ያታለላቸው በዚህች ነው። አይ እኔ እና እሱ የምንኖረው አንድ ከተማ ነው ገብቷል። እዚህ ከተማ ውስጥ ስትኖር ደግሞ ህግ አለው አይደለም? እንደዚህ 50 60 ሺህ ብር አይደለም 10 ሺህ ብር ይዘህ ብትያዝ እንዴት እንደምትሆን እኛ የምናውቀው ነገር ነው። ጅዳውን አስገባው አንድ ጊዜ ከገባ ይወጣልታል ነው ይወጣልታል ያ አጣው ቴታለ ማን ነበር የሚለው ያ ማሜ በጣም ለምታረገው ነገር ቴንክ ዩ ክበርልን እንትናና አስገባው እኛ ጀሚን አስገባው አና አና ገረናት ችግር የለውም ብለናታል። ጆከር እናንተ ገንዘብ ያዋጣችሁላት የሚሸፍንላት ሰው አምጥቻለሁ እኔ አሁን ገንዘቡ ተልኳል። ነገ ጧት ላይ ገንዘቡን እናንተ ያያያችሁ ይዘን ሄደን እንሰጣታለን። ስሙ መናገር አይፈልግም ለምታረገው ነገር ማመሰግናለን ወንድሜ ትልቅ ነገር ነው ያረክ ያለው ባካል ነው እንሰጣት እዚህ ግዴ ያለች ነው ችግር ያለባቸው ልጆች ምራቸው እንሰጣት ይሰራልኝ በቃ ቴንክ ዩ እሺ ተስፍሽ የዚህ ጋር ምትይዙት እሱ ቤት ምትኖር መካ ውስጥ ምትኖር ልጅ አለ በሱ መንገድ ነው ስራ ያስገባት። ምናልባት አረቦች ጋር ተመቻችቶ አሁንም ከነሱ ጋር ተደራድሮ የሆነ ችግር ሊያደርስባት ይችላል። ደላላዎቹ ማስወጣትም ማስገባትም ይችላሉ። ይህን በሚነዳበት ሰዓት ነው ማርቆብታቸው ኢትዮጵያ ባጃጅ በሚነዳበት ሰዓት ነው ማርቆብ በጣም ብዙ ነገር የሚያደርግ ልጅ ነው። እና ኬሚስቴ መስቀለኛው ጋር ከመስቀለኛው ጎን ቢያንስ ከአራት እስከ አምስት ሚሊዮን ብር የሚገመት ቤት አላቸው። የእሱንም እዳ ከፍሎ ኬሚስቴ ከአሁኑ ፖሊስ ጣቢያው ከአዲሱ ፖሊስ ጣቢያ ወደዛ ያሉት ግንብ ቤቶች የማህበር ቤቶች ተከላላ የእሱ ቤቶች ናቸው እንዳሉ የታወቁ ናቸው። እና ደግሞ አዲሱ ደግሞ ማህበር ቤት አለ ወደ ቃጭ ፕሮግራም መሄጃ ጋ እዛ ጋር ያሉት የማህበር ቤቶች የእሱ ናቸው። ይህ የታወቀ ነው። ኬሚስቴ ላይ ብዙ ነገር ስሰራ የነበርኩ ልጅ ነኝ የታወቀ ነው። እና ደግሞ አዋላ የሚሰራው ሰውዬ አዋላ የሚሰራው ሰውዬ አብሮት ያለው የትጋ እንደ